አጠገባቸው ያለውን ሰው እንደዚህ በሉት፣ የሆነ አሁን የሚሆን ነገር አለ እኮ ምን ሆነ ነው በሉት። ይታወቃል ወይ በሉት። ጃጊባ ሶፖሮሞ ያባባ አይ ዶንት ኖ አልገባችሁም። የእግዚአብሔር መንፈስ ገብቷል እያልኩ ነው ያሉ። ኦኬ እንግዲህ ማረጋገጥ ከፈለጋችሁ ተነሱላችሁም ቆሙ። ሃይማኖት የያዛችሁ ላይሰማችሁ ይችላል። ጌታ ግን ኦልሬዲ ገብቷል። መንፈስ ቅዱስ በኃይል ገብቷል። ኢየሱስ ይባረክ። ሲመጣባችሁ ትቀየራላችሁ። ሲወርድባችሁ ትለወጣላችሁ። እግዚአብሔር አምላክ ለጥያቄያችሁ መልስ ያመጣል። ከዚህ በላይ ግን ከእናንተ ጋር ይኖራል። አሜን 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 አሜን። እጆቻችሁን አንሱና ለጌታ ለኢየሱስ ክርስቶስ ክብር አምጡ። እስኪ አንሱ እጆቻችሁን። መንፈስ ግን በማይነገር መቃተት ስለኛ ይቃትታል። ሰምባዲ ኦልሬዲ ስለአንተ የሚጮህ የእግዚአብሔር መንፈስ ተዘጋጅቷል። አሁን እንዴት እንድንጸልይ እንኳን አናውቅም፣ ነገር ግን ይላል አንዳንድ ጊዜ ከገባችሁበት ካላችሁበት ነገር የተነሳ you don't know how to pray ምን ማለት እንዳለባችሁ ምን ማውራት እንዳለባችሁ ከእግዚአብሔር ግራ ሲገባችሁ፣ መንፈስ ቅዱስ ግን ይላል በማይነገር መቃተት ነው የሚለው። ኤክስፕሌን ሊደረግ በማይችል ጉልበት በእናንተ ውስጥ ሆኖ ይጮሃል። አሜን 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 አሜን። ዛሬ የእግዚአብሔር መንፈስ የሚታደጋችሁ በጣም ብዙ ሰዎች አላችሁ። ዛሬ የሚያወጣችሁ በጣም ብዙ ሰዎች አላችሁ። ዛሬ የሚያነሳችሁ ብዙ ሰዎች አላችሁ። ከፍ የሚያረጋችሁ ብዙ ሰዎች አላችሁ። የሚያምን ሰው ብቻ ነው አሜን እንዲል የምፈልገው። whether you believe or not የሆነ something is going to take the place out የሆነ ነገር ቦታውን ይይዛል። አሁን እስቲ አንድ ሰው ጮሆ ክብር ይበል። ክብር ማለት የሚችል ክብር ይበል። እስቲ ክብር ማለት የሚችል ሰው ክብር ይበል። እስቲ አምላኬ ሆይ በሉ፣ ክብርህን ሳይ በሉ እጠግባለሁ። What I need is your glory. እኔ የምፈልገው ያንተን ክብር ብቻ ነው። የእግዚአብሔር የአምላካችንን ክብር የሚፈልግ ሰው ብቻ ጮሆ ክብር ይበል። አንድ ጊዜ እግሬ ውስጥ ይመጣል። መሬቱ፣ አየሩ፣ መቀመጫው፣ አካባቢው በደመና ተሞልቶ ነው የማየው። የእግዚአብሔር መንፈስ ነው። ዝም ብሎ አይደለም የመጣው፣ የሆነ ነገር ሊሰራ ነው አንቺ ጋር። አምላኬ ሆይ በሉ፣ እኔ ተዘጋጅቻለሁ፣ ናና ጎብኘኝ። እሚነሳውን በሉ ከላይ ላይ አንሳ። ሃሌሉያ። ዛሬ የሆነ ነገር ጠብቁ። አንድ ሰው ለምን አይሆንም? አንድ ነገር ጠብቁ። የሆነ ነገር የሚጠብቅ ሰው አለ እዚህ ውስጥ? የሆነ ነገር የሚጠብቅ ሰው አለ እዚህ ውስጥ? የሆነ ነገር የሚጠብቅ ሰው አለ እዚህ ውስጥ? ከእግዚአብሔር አንድ ጉብኝት የሚጠብቅ ሰው አለ ወይ? በናዝሬቱ ጌታ በኢየሱስ ስም ዛሬ የመጎብኛችሁ ቀን ይሆናል። አጠገባችሁ ያለውን ሰው ዛሬ ጌታ ነካኝ ብለህ ትወጣለህ በሉት። አገኘኝ ብለህ ትወጣለህ በሉት። ሰማሁት ብለህ ትወጣለህ በሉት። አዎ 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 አዎ። ኢየሱስ የተባረከ ይሁን። ኢየሱስ ጌታ ነው። አንድ ሰው ጮሆ ሆነ ይበል እስቲ። እስቲ እልልታ ጭብጨባ አምጡና ቁጭ በሉ።
እግዚአብሔር እንደዚህ ይላል ልጆቼ ሆይ ትልቁን ነገር ትቀበላላችሁ ዛሬ ርስ ነው ልጄ ሆይ እግዚአብሔር ያናግርሻል ልጄ ሆይ ትልቁን ነገር ሰጥሻለሁ አለ የእግዚአብሔር ድምጽ ነው ልጄ ሆይ ስማኝ እግዚአብሔር እንደዚህ ይላል ልጄ ሆይ ትልቁን ነገር ዛሬ ሰጥሃለሁ ልጆቼ ሆይ ዛሬ ትልቁን ነገር እሰጣችኋለሁ ይላል ትልቁን ነገር ትቀበላለህ ትልቁን ነገር ትቀበያለሽ ትልቁን ነገር ትቀበላላችሁ እግዚአብሔር አምላክ ትልቅ ነገር አለው ለእናንተ ምንድነው ያ ትልቅ ነገር ሃሌሉያ በመልካምነታችንና በጥሩነታችን አይደለም እግዚአብሔር ያዘጋጀው ጥሩ ነገር ወይም ከፍ ያለ ወይም ትልቅ ነገር መጽሐፍ ቅዱስ ስለሰው በጣም ይናገራል የሰው ልብ በጣም አደገኛ እንደሆነም ይናገራል ስለሰዎች ኃጢአት ክፋት እግዚአብሔር በደንብ ያውቃል የተለየን ሰዎች ስለሆነን ወይም ምናምን ስለሆነን አይደለም ምክንያቱ አንድ ነው ሱንም ነግራቸዋለሁ ነገር ግን እግዚአብሔር ስለሰው ሲናገር የሰው ልብ እጅግ ክፉ ነው ማንስ ያውቀዋል ይላል በጣም ክፉ ነው ነው የሚለው የሰው ልብ ኤፌሶን ምዕራፍ 5 ላይ ቀድሞ እናንተ ጨለማ ነበራችሁ አሁን ግን በጌታ ብርሃን ናችሁ አለ በማን ነው ብርሃን ይሆና ነው በማ ፐርፌክት ይላሉ አንዳንድ ሰዎች there is no such kind of people ፍጹም የሚባል ሰው የለም በመድር ላይ የኛ ፍጹምነት የተረጋገጠውም የተገለጠውም በልጁ በኢየሱስ ክርስቶስ ነው ስለዚህ ነው እግዚአብሔር ቃል ሲናገር ቀድሞ ጨለማ ነበራችሁ አሁን ግን በርሱ በጌታ ብርሃን ናችሁ አሜን እስኪ አንድ ሰው ብርሃን ነኝ ለማለት መፍራት የለም ብርሃን ነኝ ይበል እኔ ብርሃን ነኝ በለው ነገረው ግድ የለም ምክንያቱም ብርሃን ለመሆነ ምስክር ሲጠራ ያንተን አቅም ያንተን ችሎታ አስገብቶ ንጹህ ስለሆነች ንጹህ ስለሆነ ብሎ ሳይሆን በርሱ የሆነውን አስደገፈና በጌታ አሁን ብርሃን ናቸዋል ስለዚህ አንድ ሰው ብርሃን ነኝ ለማለት ስራውን መሰረት ሳያደርግ ድካሙን ውድቀቱን አለመቻሉን መሰረት ሳያደርግ ዝም ብሎ በጌታ የተደገፈ ሰው ብድግ ብሎ እኔ በጌታ ብርሃን ነኝ ይላል በማ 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 ኢየሱስ የተባረከ ይሁን አሜን ቁጭ በሉ ማመናችሁና በርሱ መደገፋችሁ የሚረጋገጠው በጌታችሁ በኢየሱስ ክርስቶስ በመሆናችሁ የሚረጋገጠው አንድ ጊዜ እናንተ እንደማትችሉ ከገባችሁና የናንተ የትኛውንም ያህል ጥሩ ነገር በመካከል መጥፎ ነገር እንዳለበት ወይም ሙሉ ለሙሉ ንጹህ እንዳልሆናችሁ ሙሉ ለሙሉ ትክክል እንዳልሆናችሁ ማመን ስትጀምሩ ነገራችሁ ሁሉ በእግዚአብሔር ልጅ በክርስቶስ ኢየሱስ ላይ መደገፍ ይጀምራል ለዚህ ነው ጌታን ከመቀበላችሁ በፊት ቀድሞ እናንተ ጨለማ ነበራችሁ you are dark አሁንስ ብርሃን አለባችሁ አይደለም ያለው እ አለባችሁ ነው አለባችሁና ናችሁ ይለያያል ይሰማል ናችሁ ይበልጣል ካለባችሁ ናችሁ ካለን መሆን ነው አለባችሁ ካለን ውስጣችን የሆነ የመጣ ነገር ነው ጌታ መጣና በጌታ እኛን ምን አረገን ብርሃን አረገን ሰው ግን ምንድነው አለ ክፉ ነው በኔቸሩ መልካም መሆን አይችልም በፍጥረቱ ከውድቀት ጀምሮ ክፉ ሆኗል እግዚአብሔርም ስለ ክፋቱ ያውቃል እግዚአብሔር ሰውን በመፍጠሩ ሁሉ የተጸጸተበት ብዙ ጊዜ ነበር ሰው በራሱ ሙሉ አይደለም አንዳንዶች ገነት ምን ገባው
ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ ወይም እግዚአብሔር ወደ አዘጋጀው መንግስተ ሰማያት የምንገባው እኛ ፍጹም እኛ ንጹህ እኛ እንደው ያለየለት ብፁዕ ብፁዕ ስለሆነን ይመስለዋል። የእግዚአብሔር ቃል እንደዚህ አስተምርም። አንድ ነገር ልንገራችሁ መቀደስ የሚያስፈልገው መቼ እንደሆነ። ነገር ግን እኛ በቅድስናና በመልካም በመሆን ልንቀበለው ወይም ልንገባበት ያልቻልነውን ዓለም በርሱ በክርስቶስ እንደሆነልንና እንደተቀበልን ሊነግረን ሲፈልግ መጽሐፉ አብርሃምም አመነ ጽድቅ ሆኖ ተቆጠረለት ያለን እኛን ሙሉ ያረጋው ማመናችን ነው እንጂ መልካምነታችን አይደለም። ገነት ትገባለ ግጥም አርገ ትገባለ እንዴት ነው የምትገባው? ግን በማመን ነው የምትገባው። የትኛው ጥሩ ነው ካንዱ አንዱ የትኛው ጥሩ ነው የት ማ የለም እኮ እግዚአብሔር እንደዚህ አይነት ቢኖር ልጁን አይልክም ነበር። ለሚሰራ ደሞዝ እንደ እዳ እንጂ እንደ ጸጋ አይቆጠርም አለ ሮሜ 4 ላይ። ለምን ለሚል ለሚሰራ ሰው ሰርተ ወር ላይ ምን ትቀበላለ? መብት ነው መብት አይደለም? የሰራህበት ላብ ነው ላብ አይደለም? ስለዚህ ትቀበላል። ስለዚህ ከፋዩ ላንተ የደሞዝ ባለዳ ነው የሰራህበትን ነው የሚሰጠ። ነገር ግን ሳትሰራ በየወሩ ደሞዝ የሚሰጠ ከሆነ እሱ ምንድነው? ጸጋ ነው። ይስማል? ቁጭ ብለ አንተ ግጅን አጣጥፍ ምንም ሳትሰራ መርፌ ሳታነሳ ያመጣ 50 ሺህ ብር በወር የሚሰጠ ከሆነ እሱ ምንድነው? ጸጋ ነው። ለፍተ ግን ያ 50 ሺህ የ100 ሺህ ሰርተ ግን አምጥቶ የሚሰጠ ከሆነ መብት ነው እዳ ነው። ስለዚህ መጽሐፍ ቅዱስ ሮሜ ምዕራፍ 4 ላይ ነገር ግን አለ ለማይሰራ ስራው ለማይሰራ ጽድቅ ለማይሰራ ንጹህነት ለማይከታተል ወለቦ በቃ ደካማ ለሆነው ለማይሰራ መስራት ላቃተው ስለመንፈሳይ ነው የሚያወሩ ለማይሰራ ኃጢያተኛውንም በሚያጸድቀው በርሱ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። አልገባችሁም? አሁን ማለት ወደ ሌላ ነገር ከመግባቴ በፊት ይሄ ካልገባችሁ ማኛውን ብናገር አይገባችሁም። እምነቱ ምን ሆኖ ይቆጠርለታል? ጻድቅ ያረገ ምን ነው? ስራህ ነው? ንጹህ ስለሆንክ ነው? ምን ነው? በማን ያመናችሁት? በኢየሱስ ክርስቶስ አመናችኋል። ስለዚህ ጻድቅ ናችሁ። ስለዚህ ገነት ትገባላችሁ። ገነት አትገባም ትገባለህ የሚል ክርክር የለም። ሰምታችኋል? እስኪ አንድ ሰው ብድግ ብሎ እገባለሁ ይበል። ለምን ነው የምትገቡት? አማኝ ስለሆንሽ ነው። ስላመንሽ ነው። በማ? አዎ፣ እርሱ ስለኛ እንደሞተ በሶስተኛውም ቀን እንደተነሳ ወደ አብም እንዳረገ ዳግምም እንደሚመለስ ስለ ኃጢአት የተከፈለውን ዋጋ አንተ ጠንቅቀህ ካወቅህና እርሱ እንደጨረሰው ባንተ ጉድለት እሱ ፍጹም እንደሆነ ካመንክ እምነት ጽድቅ ሆኗል። ትድናለህ፣ ትገባለህ፣ አለቀ። ይስማል ወይ? እስኪ ድናለሁ ይበል። ቁጭ በለው። አሁን ሰው ምን ነበር አልኩኝ? ክፉ ነው አልኩኝ። ሉቃስ ምዕራፍ 11 ላይ ሁላችሁም አውጡና ሉቃስ ምዕራፍ 11 ላይ ያለውን ቃል አንብብ። ከ11 ጀምሮ እንደዚህ ይላል ሉቃስ ምዕራፍ 11 ቁጥር 11 ላይ አባት ከሆናችሁ ከናንተ ከማናቸውም ልጁ እንጀራ ቢለምነው እርሱም ድንጋይ ይሰጠዋልን? አሳ ቢለምነው በአሳ ፈንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ ወይም እንግዲያውስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም መስጠት ካወቃችሁ በሰማይ ያለው አባታችሁማ እንዴት አብልጦ መንፈስ ቅዱስን አይሰጣችሁም ይላል። እስኪ አንድ ሰው አብልጦ ይበል። እግዚአብሔር አምላክ ትልቅ ነገር ሊሰጥ ነው አሁን። አሁን የሚሰበር ነገር አለ። አሁን ከዚህ በኋላ ልጆች ያላችሁ ዳቦ ቢላችሁ ልጃችሁ እንካ ድንጋይ ብላ የሚል ሰው አለ እዚህ ውስጥ? ጁን ያሳየኝ ካለ እሱ እናስመረምረዋል። ድንጋይ አሳ
ስጠኝ አሳ ማረይ ሲሉ ልጁ ሂድንካ ግንጥ ብላ ሚሉ አለ እዚህ ውስጥ ግን መጽሐፍ ምን ይላል እናንተ ክፉ ሆናችሁ እንኳን ለልጆቻችሁ ምን ታረጋላችሁ መልካም ታረጋላችሁ ታዲያልና እናንተ ክፉ ሆናችሁ መልካም ማረካውቃችሁ የሰማይ አባታችሁማ እንዴት አስበልጦ አስበልጦ ማለት በመድር ካለው በላይ የሆነው ነገር የሚበልጠው ነው እርሱም ማለትና መንፈስ ቅዱስን እንዴት አይሰጣችሁ በሌላ አባባል አብልጦ እንዴት ቅባቱን አይሰጣችሁ እዚህ ጋር ብቻ አሜን አለኝ አንድ ሰው አሜን እዚህ ጋር ብቻ አሜን አለኝ አሜን ዛሬ አንድ ሰው ቅባት ይቀበላል አሜን እናገራለሁ በጌታ በኢየሱስ ስም አንድ ሰው ከእግዚአብሔር ፍሬሽ ቅባት ይቀበላል ትኩስ ቅባት ይቀበላል ትኩስ ቅባት እላዩ ላይ ያርፍበታል እግዚአብሔር አምላክ መስጠት ያውቀበታል የሚሰጠውም ቅባት ነው አንድ ሰው ጮሆ አሜን ይበል አንድ ቤት ብዙ ጌጥ ብዙ ብዙ ውድ ነገር ካለበት ቤት ውስጥ አንድ ቃውጥቶ ላንቺ መስጠትና ከነቃው የፈለክሽውን አርጉ ብሎ ቁልፍ መስጠት በጣም ይለያያል አሁን እግዚአብሔር ከውስጡ አንድ ነገር አርጊ አይደለም መስጠ ቁልፉን ሰጥህና አልገባውም አንዳንድ ሰው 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 አሁን ቁልፉን ሰጣለል ቁልፉ ደግሞ ከሰው ሁሉ ለየት የሚያረግ የእግዚአብሔር መለኮታዊ ቅባት ነው አለ ያንን ቅባት እኔ ላንተ ሰጣለሁ አለ ትልቁን ነገር ላንቺ ሰጣለሁ አለ ያንን ስትቀበይ ሁሉም ነገር እጅሽ ይገባል አለ ያ ነገር የኔ ይሁን የሚል ሰው ጮሆ አ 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 አሜን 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 ዛሬ እግዚአብሔር አምላክ አንድ ከባድ ነገር እጆችሽ ላይ ያስቀምጣል የሚያምን ብቻ ነው አሜን እንዲለኝ የምፈልገው ነው እንደሆነ የሚያቅ እንደሚሆን የሚያቅ ሰው ብቻ አሜን ይበለኝ ስንቶቻችሁ በዚህ ቅባት እግዚአብሔር አምላክ እንዲያገኛችሁ ትፈልጋላችሁ ያልገባችሁ ነገር ይሄ ቅባት ሲያገኝ ወይ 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 ምን ብየን ምን ይሄ ቅባት አገኘሽ ማለት ያንቺ ታሪክ ያንተ ታሪክ 360 ዲግሪ አሁን እዚህ ቤት እዚህ ቤት እዚህ የእግዚአብሔር ቤት ውስጥ ይጀምራል አሜን አንድ ሰው አሜን አላለኝ የሆነ ሰው አሁን እግዚአብሔር አምላክ የሚያስደንቅ ነገር ተዘጋጅቶለት ከሆነ እግዚአብሔር አምላክ እጁ ላይ ሊያስቀምጥ ተዘጋጅቶ ከሆነ አንድ ሰው እንዴት እንደሚቀበል አላቀም በናዝሬቱ ጌታ በኢየሱስ ክርስቶስም የተዘጋጀ ሰው ውሰዱ በኢየሱስም ተብራ ባባባባ ዲያሞስ That's the power of God የእግዚአብሔር ኃይል ጀምሯል አንድ ሰው ጮሆ ጀመረ ይበል ጆቻችሁን አንሶ ትልቁን ነገር ሰጥሻለሁ አሜን መንፈሴን አሜን መንፈሴን አሜን ከዛ አይኖችሽ ይከፈታሉ አሜን መንፈሳዊ ጆሮሽ ይከፈታል አሜን ለሰይጣንና ለዲያብሎስ ለጠንቋይና ለአስማተኛ ራስ ምታት ትሆኛለሽ አሜን አይልም አንድ ሰው አይ አይ አሜን አይልም ወይ ትላንትና በገስታውስ ያገለገልኩ አንዲት እህት መጣች በጣም መልከ መልካም ከሚባሉ ሴቶች መካከለ አንዷ ነች እና ደግሞ ፕሮፌሽናል ላታስተማሪ ነች ሃይ ስኩል ነው የምታስተምረው ነገር ግን ማግባት አትችልም ሁሌ እንደተበላሽባት ነው በህልሟ እየመጣ አብሯት የሚያድር ወንዳል በህልሟ ኦኬ ሞባይሌ ላውጥቼ አዘጋጀውና ባይስፈልግ ምንም አይደለም ያርኩት
ያው እግዚአብሔር መስከነ ብዙ ታምራት እየሆነ ነው ይሄ አንዊንቲንግ ኦይል ምንም አላልኩ ሶስት ጊዜ ረጭቸው አስቀመጥኩ ወዲያው ቀየራት she is mine ደሞ በእንግሊዝኛ ነው የሚናገረው ድምጿ ተቀየረ ያቺ መልከ መልካም ሴት ጸጉሯ ወደዚህ መጣ እዚህ አለች ድምጿ ወፍረና she is mine የኔ ናታል ሚስቴን ምን ልታረጋ ሚስቴናታ አጋንንት አግብቷታል ለካ እሱ አግብቷት ነው እሷ ትዳር የምታጣው አጋንንት ያገባቸው ሰዎች ወይም ወንዶች ወይም ሴቶች በፍጹም አያገቡም ቢያገቡም አይወልዱም ቢያገቡም ትዳራቸው ይፈርሳል ባላቸውን ያባራል ወይም ሚስታቸውን ያባራል ይሄንን ለማረጋጋት እዚህ ጉባኤ ውስጥ ከዚህ ጀምሮ እስከ መጨረሻ በህልሙ ከማያቀው ወንድ ጋር የሚተኛ ከማታቀው ሴት ጋራ የሚተኛ ወንድ እዚህ ውስጥ ካለ በቀጥታ ነግራቸዋለሁ ነፃ መውጣት ያስፈልገዋል እደግመዋለሁ ስሙ በደንብ You're already getting married. አግብታችኋል. አጋንንት ነው ግን ያገባችሁት. ጨለማ ዓለም ነው. አንዳንዱ ከሚስቱ ጋር ተኝቶ በህልሙ እንደገና ከሌላ ሴት ጋር ያስተኛዋል. ሁሉንም ጠይቋቸው. እዚሁስ ካሉም ይናገራሉ. ገንዘብ አይበረክትለትም. ከሚስቱ ጋራ በሰላም መተኛት አይችልም. መጨረሻው ዲቮርስ ነው. ምክንያቱም መንፈሱ የሚሰራው ሁለት ነገር ነው. ኡነተኛውን በስጋ ዓለም ያለውን ጋብቻ ያፋታል ኢኮኖሚ ይበላል very dangerous አጋንንት ነው ጉባኤ ውስጥ አይጮህም ጠየቅኳት የሚጸልዩላትን የነቢያት ብዛት አሳየችኝ አንዳንዶቹንም እግዚአብሔር ተናገረ ጃቸውን ይጭናሉ ሁሌ ትንቢት ነው የሚነግሩኝ አለችኝ ምንም የሚሆን ነገር ግን የለም አለች አይታዩም የእግዚአብሔር መለኮቱ አይቀበል አሁን አንዳንዶቹ እዚህ መምጣት ይፈራሉ ስለሰማው ለምን በጮህስ እዛ ሄጄ አረ በጮህሽና በወጣልሽ አንቺ ያጋንንት ጠበቃ ከሆንሽ ባኖይንቲንግ ቲቪ ቻናል ነው እቤት ያያሉ በደንብ አርገው ነው የሚያዩት እዚህ መምጣት ያለባቸውን ችግር ያሉ እኔ ግን አንድ ነገር እናገራለሁ አንቺን አይደለም አንተንም አይደለም በናዝሬቱ ጌታ በኢየሱስም አጋንንት ባል አጋንንት ሚስት ባስቸኳይ ይዛቸው እንድትመጣ አዝሻለሁ አሜን ይሄ መልእክት ይሰማል መንፈሱን ይዟቸው የሚመጣው እነሱ ባይፈልጉም ይመጣሉ አሜን ይሰማል ወይ አሜን you need to deliver እውነተኛ ነገር እዚ አለ እጃችሁን አንሶ የእግዚአብሔር መለኮታ ኃይል እዚ አለ አሜን የእግዚአብሔር ክብር እዚ አለ አሜን ኢየሱስ ክርስቶስ በዚህ ይሰራል አሜን አንድ ሰው ጮሆ አሜን ይበል አሜን እጆቻችሁን አንሶና ጌታ ሆይ ይበሉ ዛሬ ቅባት በላዬ ላይ ይምጣ ይወላችሁ እኔ ስለ አኖይንቲንግ እግዚአብሔር ስለ ቅባት ስበክ ብሎ ሲነግረኝ ስለ ቅባት የምናገረው አንዳንዶቻችሁ ኢምፓወር እንድትሆኑ አይደለም ቅባቱ እላይሽ ላይ ሲመጣ ስሚ ዝም ብለሽ ሲመጣ ንጹህ ከሆንሽ ምንም ከሌለብሽ ኢምፓወር አርገሽ አይንሽ ተከፍቶ መንፈሳዊ ጆሮሽ ተከፍቶ ጤጃለሽ አሜን የእግዚአብሔር ቅባት አንተ ላይ ሲመጣ ሌላ ነገር ካየ እሱን ያንደፋድፍና ያስወጣዋል አሜን ስለዚህ ቅባቱ በዚህኛውም በዛኛውም ይሰራል አንድ ሰው ግን እጆቹን አንስቶ አባቶይ ቅባት በላይ ላይ ይምጣ ይበል ጌታ ሆይ ቅባት በኔ ላይ ይምጣ ይበል አንስጃችሁን ቀባይ በሉ እና መንፈሱ የዛተ ወይኔ አለ ወይኔ ረጅም ጊዜ ተደብቄ ነበር የሚገርመው ነገር ረጅም አመት በጌታ ነበረች ታውቃላችሁ ብዙ ሰዎች በጌታ ናቸው ግን
ፖሰስድ መደረጋቸው ወይም አጋንንት እንዳለባቸው ማያቁም አመል ይመስላቸዋል። ለምሳሌ በህልም የሚያዩም የሆነ ባድ ነገር የሚያስደርጋቸው የነሱ ሐሳብ። አሁን አንዳንድ ሰው የሚታለለው እንዴ ነው ያንቺ የተለየ ሐሳብ ወይም ፍላጎት ይመስልሻል። ያንቺ ፍላጎት አይደለም እሱ። ከእግዚአብሔር ቃል በተቃርኖ የሚጣላ ነገር የሚያስደርጋችሁ ሰዎች ያንተ አይደለም እሱ። ሐሳብህ እንዴ ለምንድን ነው እንደዚህ ማስበው ለምንድን ነው እንዲማረገው የምትሉ ሰዎች አላችሁ። ያንቺ አይደለም። ውስጥሽ የተቀመጠው አጋንንት ነው። እሱ ሲወጣ ሐሳቡን ይዞ ይወጣል። አንድ ሰው ጮሆ ቅባት ይበልስ። ዛሬ የምትፈቱ ትፈታላችሁ። አሜን። ኃይል ደግሞ ትቀበላላችሁ። አሜን። እግዚአብሔር አምላክ ታሪካችሁን ይቀይራል። አሜን። የሚያምን ሰው አሜን ይበል ባካችሁ። ጮክ በሉና አሜን ለሆነው ጌታ አሜን። ሲጆቻችሁን አንሱና ዛሬ በሉ የእግዚአብሔር መንፈስ በላዬ ላይ በኃይል ይመጣል። እኔ ጋር ሲመጣ ውስጥ ያለውን ሁሉ የማይመቸውን ሁሉ ከላዬ ላይ ያወጣዋል። የእግዚአብሔር መንፈስ አንድ ጊዜ በላይሽ ላይ ብሎ ሲመጣ አንተ ውስጥ ያለውን ማንኛውም ከአጋንንት የሆነውን ነገር ማስጨነቅ ይጀምራል። አሁን እኔ መናፍስቶች ሲጠራ ጭንቅንቅ ብሎ የሚጮሁ ሰዎች መጮህ ልምድ ስለሆነ አይደለም። ከሚቆጣጠረው በላይ እሳት ሲሆን ይጮሃል። ቆይ በፍጥረታዊ ዓለም ሰው እሳት ሲያቃጥለው ዋይ ይላል ወይስ አቃጠለኝ እኮ ይላል? ኦኬ የእጁ ነው አይደል? እንደሱ ድንገት አንድ ያለበት ቤት ውስጥ እሳት ቢነሳና መውጫ ቢያጣ ሰውነቱን እሳት ማያያዝ ቢጀምረው ጩኸቱ ምን ይላል? ይቋረጣል ወይስ ዝም ብሎ ይጮሃል? ብዙ የተቃጠሉ ሰዎች ሰምታችኋል። ድምፅ ሰምጠው ነው የሚመጡት። ምክንያቱም የሙቀቱ ወይም የግለቱ ኃይል ሰውነት በጣም ስለሚለበል በርን ስለሚያረገው ሰው ምን ይላል? ይጮሃል። ይሄ ፍጥረታዊ ዓለም ላይ ያለ እሳት ነው። የእግዚአብሔር መንፈስ አንድ ባዕድ ነገር ወይም አጋንንት ውስጣቸው ያሉ ሰዎች ላይ እሳት ሲመጣ አጋንንቱ ልክ እንደዚሁ ከቁጥጥሩ ውጭ ስለሚሆን ይጮሃል። የሚጮኸው ጉባኤ ለማድመቅ ወይም ደግሞ ሁልጊዜ ስለሚጮህ አይደለም። ይሄ the content of fire የእሳቱ ብዛት ያስጮኸዋል። ጮኸ ማለት ደግሞ ተሸነፈ ማለት ነው አይደለም? በፍጥረት ዓለም እጆቻችሁ ሲነካ እንደምትጮሁ ከቁጥጥራችሁ ውጪ የሚሆን ህመም እንደሚያስጮዋችሁ እንደዛው ነው መንፈሳዊ ዓለም። የእግዚአብሔር እሳት ጠላቶቻችሁን ያስጮኋቸው ዛሬ። አንሱ እጃችሁን። የእግዚአብሔር መንፈስ ይናገረኛል፣ አንዳንዶቻችሁ እዚህ አጋንንቱ ሲመታ እዛ ቤታችሁ ያለ ቅራቅንቦ ላይ እሳት ስለሚወርድ የተደበቀ መርገም የተደበቀ እናት ላይ አባት ላይ ወንድም ላይ እህት ላይ ያለ ሁሉ ዛሬ ይወድቃል። በተመሳሳይ ሰዓት መንፈሱ እዚህ ሲመታ እዛ ደግሞ ሌላ ነፃ መውጣት ይሆናል። ለምን ብትሉ የእግዚአብሔር መንፈስ በላያችሁ ላይ ይወርዳል። አንዳንድ ጊዜ እግዚአብሔር መንፈስ በኃይል ይወርዳል ብዬ ስናገር ወይም መንፈስ ቅዱስ በኃይል ይመጣባቸዋል ብዬ ስናገር የመጣባቸው ሰዎች ባዕድ ነገር ካለ ይወድቃሉ። ሌሎቹ ደግሞ እሳቱን ምን ያርጉታል? ኢንጆይ ያርጉታል። ምንም ከሌለበት እሳቱ ፋየር ነው የሚያረገ። ማሻካራ ባሳፑ በቃ እሳት ይልሃል። ኃይል ኃይል ይልሃል። በቃ ክብር ይገባባል ከሌለበት። የሚገርመኝ ነገር ያው እሳት አንተን እንደዚህ ያስደስታል፣
ያኛውን ግን እንደዚህ ያስጨንቃል። እጆቻችሁን አንሳና እሳቴ በላይ ላይ በሉ፣ በኃይል በሉ፣ አሁን ይምጣ። አጠገብ ያለውን ሰው በሽታ አለ ወይ በሉት፣ እስራት አለ ወይ አንተ ላይ በሉት፣ የሆነ የሚገባህ ነገር አለ ወይ በሉት፣ የተዘጋ ደጅ አለ ወይ በሉት፣ አላሳልፍ ያለ ነገር አለ ወይ በሉት፣ የሆነ የሚገባህ ነገር አለ ወይ በሉት። እውነት እውነት እልሃለሁ የእግዚአብሔር እሳት ዛሬ ሲመጣ ይሄንን አታየውም በሉት፣ አትሰማውም ከዚህ በኋላ ፈጽሞ በሉ፣ ነፃ ትሆናለህ። አሜን አላላችሁም? አሜን አላለም አንድ ሰው? አንድ ሰው አሜን ይበል። የእግዚአብሔር መንፈስ የሚገርሙ የሚገርሙ ነገሮች እያሳየኝ ነው። አንድ ሰው ግድ የለም ካመነ አሜን ይበል። አሜን። አይም ኢን ዘ ስፒሪት፣ እኔ በመንፈስ ነው ያለሁት እና ማገለግለውም እንደዚህ ነው። እግዚአብሔር አሁን አንዳንድ ነገሮችን በላያችሁ ላይ ያደርጋል። አሜን። የተዘጋጀ ሰው ብቻ አሜን ይበለኝ። እልልታ ያለው ሰው ብቻ እልል ይበል እስቲ። ፓወር አንድ ሶስት ኃይል ይበል እስቲ። የሆነ የሚሆን ነገር አለ። የሆነ ነገር አለ። አይ ዶንት ኖ። የእግዚአብሔር መንፈስ አንድ ሰው ያገኛል ዛሬ። ግዴለሽም መጸለይ የራበሽ መላቁ በቃ ክርስትና አንዳንድ ጊዜ ጋዝ አለኝ ይላሉ ሰዎች። ሰምታችኋል? ጋዝ የሚለው መቼ መሰላችሁ? ይሄ አሁን እምላችሁ መንፈስ እላያችሁ ላይ የጠፋ ሰዓት እውነትም ጋዝ ይላል። አውቀምሽው ስለማቅ ያስጠላል። በጣም ነው የሚያስጠላው። ክርስትናን ኢንጆይ ማድረግ የፈለገ ሰው ይሄንን እሳት መገናኘት ግዴታው ነው። ከዚህ እሳት ጋር ካልተገናኛችሁ ራሱ ወደ ኋላ የቀራችሁ ይመስላችኋል። ደስተኛ አይደላችሁም። ቸርች ሜድ ለእናንተ ምጥ ነው። ምክንያቱ ምንድን ነው? ኮኔክሽን በላያችሁ ላይ ስለሌለ ነው። ዛሬ በኢየሱስ ክርስቶስ ስም ይሄ እሳት ሲመጣ ተሐድሶ ይሆናል በሕይወታችሁ ላይ። እግዚአብሔር እንደዚህ አለ፣ ትልቁን ነገር እሰጥሃለሁ አለ። ትልቁን ነገር እሰጥሻለሁ፣ ያም ቅባቴ ነው አለ። አሜን። ያም ቅባቴ ነው አለ። አሜን በይ። አሜን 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 አሜን። አባቴ ሆይ በይ፣ ስጠኝ በይ። እግዚአብሔር አምላክ እንደዚህ ይላል፣ ከመንፈሴ ያፈስና ይላል። ኢሳይያስ ላይ መንፈሴ ሲመጣ ይላል በረሃውን በረሃ ታውቃላችሁ፣ ዴዘርት አሸዋ ያለበት ምንም ተራራና ምንም ውሃ የማታዩበት እሱን በረሃ የውሃ ማቆሚያ አደርገዋለሁ አለ እግዚአብሔር። ከየት እንደሚመጣ አይታወቅም፣ ግን የውሃ መቆሚያ ይሆናል አለ። በረሃ ነው። ምድረ በዳውን ደግሞ ዱር ተብሎ እስከሚጠራ ድረስ አድርገዋለሁ። ምድረ በዳ ላይ አንድ አረንጓዴ ነገር አታዩም። መንፈሱ ሲመጣ ግን ምድረ በዳው ዱር ይሆናል። ጫካ ብቻ ዱር። አሜን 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 አሜን። ዛሬ የሚያለመልማችሁ የእግዚአብሔር መንፈስ በላያችሁ ላይ ይመጣል። እንጀራችሁ ይለመልማል። ገንዘባችሁ ይለመልማል። ትዳራችሁ ይለመልማል። ስራችሁ ይለመልማል። ሩጫችሁ ይለመልማል። መንገዳችሁ ይለመልማል። ሐሳባችሁ ይለመልማል። ጤናችሁ ይለመልማል። እግዚአብሔር ከመንፈሱ ያፈሳል ዛሬ። በኢየሱስም ይሄ መንፈስ በላያችሁ ላይ ይውረድ። አንዳንድ ጊዜ እንዲገባል መንፈስ ቅዱስም ሲወርድብህ የጨለማ እርኩስ መንፈስም ሲወርድብህ ሁለቱም የሚወርዱ ናቸው።
የእግዚአብሔር መንፈስ ሲወርድብ መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ የእግዚአብሔር መንፈስ በኃይል ይወርድባችኋል ከዛስ ኃይልን ትቀበላላችሁ ከዛስ በኢየሩሳሌም በይሁዳ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ሲወርድባችሁ ግን ምን ትቀበላላችሁ ኃይል ኦኬ አንዲት ሴት እንደዚህ አለች መንፈሱ በጣም ያስጨንቃት ነበር አጋንንቱ በላይ ላይ ሲወርድ አውቃለሁ እንዲ አንገጫ ግጮኝ ዋ ደሞ ገባላለሁ አለች እቺ ሴት እኛ ከተማ ነው ያለችው አሁን አባቷን ገለዋል እሷን የመጨረሻ በየዓለም እየተዋዘዋወረች ሴተኛ ዳሪ እንድትሆን አድርጓታል መታዳደሪው አድርጓል መንፈሱ ሲመጣ አቃሉ አለች ሲወርድ አየ ያኛው ሲወርድብህ ሴሰኛ በሽተኛ ሲወርድብሽ ነው ግን በሽተኛ ሴሰኛ ደሃ የማይሳካለት እልህኛ ተናዳጅ ስራ አፍራሽ ትዳራ አፍራሽ ሲወርድብ ነው የእግዚአብሔር መንፈስ ደግሞ ሲወርድብሽ ኃይል አሜን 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 ፍቅር አሜን አሜን ሰላም አሜን አሜን ክብር አሜን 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 እግዚአብሔር አምላክ ይባርክ የተከፈቱ በሮች ይሰጣል እድሜን ህይወትን ሁሉ ያለመልመዋል አንዳንድ ሰው እስቲ እጆቹን ያንሳ አልገባውም አንዳንድ ሰው የጌታ የእግዚአብሔር መንፈስ ይወርድብኝ በሉ ማይወርድብ ያጋንንት መንፈስ ይወርድባቸውን ያገኛቸውን ሰዎች ነፃ እናወጣለን አሜን ይሄ ቅዱስ ቅባት ሲመጣ ይወርድባቸውን እዛው ጋር ይሰብረዋል የክብርና የኃይል መንፈስ የሚያገኛቸውን ደግሞ ከፍ ከፍ ያረጋቸዋል አሜን በሮችን ይከፍታል አሜን አየ እጅ ላይ ያለው ጥያቄ ሁሉ የሚመለሰው ይሄ መንፈስ ቅዱስ በላይህ ላይ ሲመጣ ነው አሜን እሱ መልስ ነው አንድ ሰው አሜን ይላል አሜን እስኪ አንድ ሰው ያገኘኝ ይበል አሜን ጌታ እንደዚህ አለ ትልቁን ነገር እሰጥሻለሁ አሜን እርሱም ቅባቴ ነው አለ ወንድሜ ሰምታል ትልቁን ነገር እሰጣለሁ አሜን እርሱስ ቅባቴ ነው አሜን ይስጥሽ አሜን ይስጥህ ወይ ወንድሜ ኢየሱስ የተባረከ ይሁን እንዲያርፍብኝ ፈልጋለሁ ሚል ሰው አለ እዚህ ውስጥ እንዲነካኝ ፈልጋለሁ ሚል ሰው አለ እዚህ ውስጥ መቀባት ፈልጋለሁ የሚል ሰው አለ ወይ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ